የስምንተኛ ክፍል ብሔራዊ ፈተና ሚኒስትሪ ክለሳ ጥያቄዎች ኤስ ግሬድ ናሽናል ኤግዛም ሪቪው ኩዌስችንስ ክፍል 8 ፓርት 8 43ኛ ብራስ ኢዝ አን አላይ ኦፍ ኤ ኮፐር ኤንድ ቲን ቢ ኮፐር ኤንድ ዚንክ ሲ ኮፐር ኤንድ ጎልድ ዲ ጎልድ ኤንድ ፕላቲነም። ቪዲዮን ፖዝ አድርጉትና የራሳችሁን መልስ ስሩ፣ ከዛ በኋላ ከኔ ጋር እናስተያያለን። እስቲ አብረን እንስራ። ኮፐር እንደ ዚንክ ብራስ ሳይሆን ብሮንዝ ነው። እዚህ የምናገኘው አሎይ ወይም ቅይጥ ብሮንዝ ነው። ሁለተኛ ኮፐር እንድ ዚንክ እንለፈው። ኮፐር እንደ ጎልድ የለም፣ ጎልድ እንደ ፕላተ። ስለዚህ መልሳችን የሚሆነው ቢ ነው ማለት ነው። ኮፐር እንድ ዚንክ ይሄ ብራስ የሚፈጠርበት ወይም ብራስ የሚሰራበት ኤሌመንቶች ነው። ብራስ አሎይ ነው። ስለዚህ ይሄ ብራስ ከኮፐር እና ከዚንክ ነው የሚመረተው። 43ኛ the existence of an element in two or more forms under the same physical state is called a polymer, b isomer, c allotropy, d condensation. ቪዲዮን ፖዝ አድርጉትና በራሳችሁ ስሩ፣ እዚህ አብረን እንሰራለን። አንድ ኤሌመንት በተመሳሳይ ፊዚካል ስቴት የምንላቸው ሶሊድ፣ ሊኩድና ጋዝ ናቸው። ለምሳሌ በአንድ ሶሊድ ከሆነ ሶሊድ ሆኖ አንድ ኤሌመንት ግን በተለያየ ፎርም የሚገኝበት ምን ይባላል? ፖሊመር። ፖሊመር መልስ ሊሆን አይችልም። ፖሊመር ማለት ከትንንሽ ሞሌኪሎች ትልቅ ሞሌኪል ወይም ትልቅ ፖሊመር መስራት ነው። ይሄ ኤ ሊሆን አይችልም። ቢ አይሶመር ማለት አይሶመሪዝም ከሚለው የመጣ ነው። አይሶመር ማለት ተመሳሳይ ሞለኩላ ፎርሙላ ኖሮ ዲፍረንት አሬንጅመንት ሲኖረው ነው። ይሄም ሊሆን አይችልም። ሲ መልስ ሊሆን ይችላል እንለው። ዲ ኮንደንሴሽን ማለት ከኦርጋኒክ ኬሚካል ሪያክሽን ሲካሄድ ውሃን እንደ ባይ ፕሮዳክት ሪሙቭ የሚደረግበት ኬሚካል ሪያክሽን ነው። ስለዚህ መልሱ አሎትሮፒ ነው ማለት ነው። አሎትሮፒ ማለት ዘ ኤግዚስተንስ ኦፍ አን ኤሌመንት ኢን ቱ ኦር ሞር ፎርምስ under the same physical states ይሆናል ማለት ነው። 45ኛ the macronutrients that plants should get through synthetic fertilizer are በመዳበሪያ አማካኝነት ፕላንቶች ወይም እጽዋቶች ማግኘት ያለባቸው ዋነኛ ኒውትሪንት ወይም የፕላንት ንጥረ ምግቦች የሚባሉት የትኞቹ ኤሌመንቶች ናቸው? ኤ ኦክሲጅን፣ ፎስፈረስ፣ ፖታሲየም፣ ቢ ናይትሮጂን፣ ፎስፈረስ፣ ፖታሲየም፣ ሲ ሃይድሮጂን፣ ፎስፈረስ፣ ካልሲየም፣ ዲ ናይትሮጂን፣ ፓላዲየም፣ ሶዲየም። ቪዲዮን ፖዝ አድርጉትና በራሳችሁ ስሩ፣ ከዛ አብረን እንሰራለን። እስቲ አብረን እንስራ። ኤ መርስ ሊሆን አይችልም፣ ምክንያቱም ሁለቶቹ ማክሮ ናቸው። ይሄ ማይክሮ ኦክሲጂን ማይክሮ አይደለም። ስለዚህ ሶስት ስለሆነ ኦክሲጂን መኖሩ አፈርሶታል ማለት ነው። ቢ ላይ እንለፈው። ቢ ናይትሮጂን፣ ፎስፈረስ እና ፖታሲየም መልስ ናቸው። ሲ ላይ ሃይድሮጂን፣ ፖታሲየም እና ካልሲየም። ፖታሲየም ሜጀር ኒውትሪንት ነው፣ ካልሲየም እና ሃይድሮጂን አይደለም። ስለዚህ መልስ ሊሆን አይችልም። ሲ ዲ ናይትሮጂን ሜጀር ኒውትሪንት ነው፣ ሶዲየም እና ፓላዲየም አይደለም። ስለዚህ ዲ መልስ አይሆንም ማለት ነው። ስለዚህ መልሳችን ቢ ነው ማለት ነው። እዚህ ማክሮ ኒውትሪንትስ የሚባሉ ፕላንት ማክሮ ኒውትሪንትስ ናይትሮጂን፣ ፎስፈረስ እና ፖታሲየም ናቸው። 46ኛ ሂቲንግ ኦፍ ሶፍት ራበር ዊዝ ሳልፈር ቱ ሜክ ኢት ሃርድ ኤንድ ታፍ ኢዝ ኮልድ ኤ ቫልካናይዜሽን፣ ቢ አይሶመራይዜሽን፣ ሲ ኢቫፖሬሽን፣ ዲ አላይ ፎርሜሽን። ሶፍት ለስላሳ ራበርን ከሳልፈር ጋር ሂት ማድረግ ምን ለማድረግ ጠንካራ እንዲሆን፣ ይሄ ሂደት ምን ይባላል ነው። እዚህ በራሳችሁ ምረጡ፣ ከዚያ አብረን እንሰራለን። አብረን እንስራ እስቲ። ኤን እንለፈው ለጊዜው። ቢ አይሶማራይዜሽን ማለት እንግዲህ ተመሳሳይ ኬሚካል ፎርሙላ ኖሮት የተለያየ አሬንጅመንት ማድረግ ነው። ኤቫፖሬሽን ነው፣ ይሄም አይሆንም። ዲ አሎይ ፎርሜሽን ነው እንግዲህ የተለያዩ ሜታሎችን አንድ ላይ ቀይጦ ቅይጥ መስራት ነው። ይሄም ሊሆን አይችልም። እዚህ ረበሩን
በሳልፈር ሂት ማድረግ ምን እንዲሆን ሃርድ እንዲሆን እና ታፍ እንዲሆን ማድረጊያ ሂደት ቫልካናይዜሽን ነው ማለት ነው። ይሄ የታወቀ ፕሮሰስ ነው ማለት ነው። 47ኛ which allotrope of phosphorus is stored in water to prevent it from reacting with oxygen? ከኦክሲጅን ጋር ሪያክት እንዳያደርግ ውሃ ውስጥ ስቶር የሚደረግ ወይም የሚቀመጥ የፎስፈረስ አሎትሮፕ የተኛው ነው? እንግዲህ ፎስፈረስ ሁለት አሎትሮፖች አሉ። የተኛው ነው ውሃ ውስጥ ሁሌ የሚቀመጥ ወይ ስቶር የሚደረግ? ኤ ግራፋይት፣ ቢ ዳይመንድ፣ ሲ ዋይት ፎስፈረስ፣ ዲ ሬድ ፎስፈረስ። ሲ አብረን እንስራ። ኤ ግራፋይት ሲጀመር የፎስፈረስ አሎትሮፕ ሳይሆን የካርበን ነው። ዳይመንድም እንደዚሁ የካርበን አሎትሮፕ ነው። እነዚህ ሁለቶቹ ዋይት ፎስፈረስ እና ሬድ ፎስፈረስ የፎስፈረስ አሎትሮፕ ናቸው። ስለዚህ ሬድ ፎስፈረስም አይደለ ዋይት ፎስፈረስ ነው። ምክንያቱም ዋይት ፎስፈረስ በቀላሉ ከኦክሲጅን ጋር ሪያክት ስለሚያደርግ ይህን ሪአክቲቪቲን ለመቀነስ ዋይት ፎስፈረስ ሁሌ ውሃ ውስጥ ይቀመጣል። 48ኛ all of the followings are released into the atmosphere by burning of fossil fuels except እዚህ ለምርጫ ላይ ያለው ሁሉም ፎሲል ፊውል ሲቀጣጠል ወደ አየር ወይም ወደ ከባቢ አየር የሚለቀቁ ጋዞች ናቸው። ከአንደኛው በስተቀር ማን ነው እሱ? ዛብረን ስራ። ኤ አንደኛ particulates ይሄ ሊሆን ይችላል። ይሄ ህንጻ ሲሰራ መንገድ ሲሰራ በአቧራ መልክ ወደ አትሞስፌሪክ ኤር የሚገባ ነው። ስለዚህ ይሄ መልስ ሊሆን ይችላል። ሌላው ኦክሳይድስ ኦፍ ሳልፈር ኦክሳይድስ ኦፍ ናይትሮጂን እና ኦክሳይድስ ኦፍ ካርበን እነዚህ ፎሲል ፊውል ሲቀጣጠል ወደ አትሞስፌሪክ ኤር የሚለቀቁ ናቸው። ነገር ግን ፓርቲኩሌት ማተርስ እነዚህ በደስት ፎርም በአቧራ ፎርም መንገድ ሲሰራ ህንፃ ሲሰራ የሚለቀቁ ፓርቲኩሌቶች ናቸው ማለት ነው። ሌሎቹ ቢሲዲ ፎሲል ፊውል አማካኝነት ወደ አትሞስፌሪክ ኤር የሚለቀቁ ናቸው። በፎሲል ፊውል አማካኝነት ወደ አትሞስፌሪክ ኤር የማይለቀቅ ነገር ግን ሮድ ኮንስትራክሽን ጊዜ ወይም መንገድ ሲሰራ እና ቤት ህንፃ ሲገነባ በአቧራ መልኩ ወደ አትሞስፌሪክ ኤር የሚለቀቅ ፓርቲኩሌቶች ናቸው ማለት ነው።